ጤና ይስጥልን እንዴት ሰነበታችሁ ተመልካቾቻችን። ኢትዮ ቢዝነስ ፕሮግራማችን ተጀምሯል። ኢትዮ ቢዝነስ ፕሮግራም በየሳምንቱ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የቢዝነስ ፕሮግራማችን ነው። በዚህ ፕሮግራም ስራ ፈጣሪዎችንና የቢዝነስ ዘገባዎችን አካተን ወደ እናንተ እናደርሳለን። ቀዳሚ ያደረግነው ስራ ፈጣሪዎችን ነው። አብራችሁ ቆይታ ማደርገው ደግሞ ሰብሎን የሊቃል ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ ጋብዛለሁ። መልካም ጊዜ ይሁንላችሁ። ሜሮን ይባላለሁ እና የተወለድኩም ኤርትራ ነው። ያደግኩት አክሱም ነው። ከአንደኛ እስከ ስምንተኛ የተማርኩት አክሱም ነው። ሃይስኩል የተማርኩትም አክሱም ሃይስኩል ነው እና ኮሌጅ የተማርኩት አድዋ መምህራን ኮሌጅ ስፔሻል ነው የተማርኩት። ከዛ 2008 ላይ ወደ አዲስ አበባ ዩኒቨርሲቲ መጣሁና ልና ውጤትም ስለነበረኝ አዲስ አበባ ዩኒቨርሲቲ መጣሁት። አዲስ አበባ ዩኒቨርሲቲ ላይ ስፔሻል ኒድ በ2010 ተመርቄያለሁ። በልጅነቴ ፋርማሲ መሆን ነው የመኝ ነበር። መጀመሪያ የሆቴሎች ሜኑ ነው የጀመርኩት። እዛ ትግራይ ክልል እያለሁ የሆነ ሆቴል ለመዝናናት ገብቼ ነበር። ከዛ አዲስ ስጋዋ የሆነ አይነት ስውር ላዝዝ ብሎ ወይተራ ምብሊን ስራት እየስራ አለብኝ ብላ ሄደች። ከዛ ለምን እኔ ብረል እኮ በዛገኝ ኪሳቸው ያላቸው ግብር አይተው ያዛሉ በማለት ነው የጀመርኩት። ወደ ምናምን ሲል አናቀም አለኝ። ምን ባንት ከተማር እያለሁ እየሄድኩ ምናምን እንደዚህ አድቨርታይዝ ነገር የለም እየሄድኩ ቀዳሜ ቀዳሜ እንደዚህ እነዚህ ብታርጉ ጥሩ ነው፣ ሜን ቢኖራቸው ለሆቴሎችም ጥሩ ነው፣ እንደገና ኢንተርናሽናል ስለሆነ ለምን አይነት ስውሮቹ ገብተን ለምን አምቡል ይላሉ። አሁን እናንተ እኮ በብሬን ቢዘጋጅ እኮ እናንተም አይነት ስውር አምቡል ነው የምትሉ እና መች ሰው የለም እነዚህ ብትዘጋጅ ነው ጥሩ ነው እያልኩ ስራ ካጀመርኩ የሰራሁት የአይነ ስውሮች ኪቦርድ ነው። ይሄ ደግሞ ለአይነ ስውሮች እንዲጽፉ ኢንተርኔት ምናምን ነገር ፈጠን ፈጠን ብሎ እንዲጽፉ እንደገና ከችግር እንትን ማለት ከዚህ በፊት እንትን ስለነበር ድምፁ ሊረብሽ ይችላል ሌላ ሰው። እንደገና ደግሞ ሄድፎን ሲያደርጉ ደግሞ ጆሮአቸው ሊያማቸው ይችላል። ሸከላ ከሆነ ግና እጃቸው ሲዳዝሱት ስለሚታወቅም እንደሆነ ቢሲ መሆኑ ይታወቃልና ዲቴል ስላለው ሲነኩት የዳሰሱ ይታወቃል። ከዛ ከጠፉ በኋላ ድምፅ ደግሞ ከፈለጉ ሰክተው ጀውሱ ይጠቀማሉ። በትንሽ ደቂቃ ማለት ነው፣ ጉዳት የሌለበት ጥቅም ላይ የሚጓለው አለ። ፕላስቲክ ወይ ፕላስቲክ ወይ ራሱ ኪቦርዱ ተሰርተው ካናዳን የሚገኘው ማሽን አለ። ፕላስቲክ የሚያምሉት ማሽን አለ። ደውቶቹ የሚያወጣችሁ ማለት ነው። እነዚህ ባለ ሀብቶች ወይ ካምፓኒ የኮምፒውተር ካምፓኒ ካላችሁ እና ፈጠራ ብንሰራው እርግጠኛ ነኝ ማለት ተስፋ አልቆርጥም። ተስፋ ቆርጬ ማነቅም እንደምሰራው እርግጠኛ ነኝ። እንደሚሆን ልይም ጥደግ እርግጠኛ ነኝ። ያው ትንሽ ጊዜ ይፈጃል እንጂ በጣም ቆንጆና ጥሩ ሀሳብ ስለሆነ የሚደገፍም ስለሆነ አይነ ስውሮችም መክሮ በጣም ደስ ስላላቸው በቃ ይሄ ነገር ቢሰራ ጥሩ ነው ማለት ነው ማስበው እና እንትኑ አለኝ ያወጣሁት ማንዋል አለኝ እንዴት እንዴት እንደሚሰራ ያዘጋጀሁት ፕሮፖዛል አለኝ። እንዴት መለጠው ማለት ከነ ዶቶች አብረን ብንሰራ እና ይሄ ቴክኖሎጂ ብናሳድጎ ነው እምላችሁ ማለት ነው። ይህን ስራ ስሰራ ትልቁ ፈተና የሆነብኝ አንደኛ ደረጃ ሆቴል ሴ እነዚህ ነው እነዚህ ጥቅም አለ ምናምን ነገር ሲላናኔ እንትን ይለዋል ማለት ብዙ ደስተኛ አይሆንም። አንደኛ ሆቴል አሁን ሲሄድ አያስፈልጎንም አይነ ስውሮች እኮ አይገቡም፣ ብዙ እኮ አይገቡንም። እርግጠኛ ነኝ ቢኖር እንትን ሜኑ ቢኖር ግን ይገባል ነበር።
ለወደፊት እቅድ ማለት ባለ ሀብት አግኝቼ ወይ ደግሞ በኮምፒውተር ካምፓኒ ያላቸው ሰዎች ወይ የሆነ ነገር አቅም ያላቸው ሰዎች አግኝቼ እኩል የኔ ፓተንት ራይት ይዤ ዋና እንዴት እንደሚሰራ ፕሮፖዛል ማለኝ፣ እንዴት እንደሚሰቀው ወይ እንዴት ዶቶች እንዴት መጠፍ እንዳለባቸው ያወጣው ማኑዋል ስላለኝ እኔ ማኑዋል ነገሬ አብረን ተያይዘን ልናሳድገን እንችላለን ማለት ነው። ስራ ፈጣሪ ማለት አዲስ ነገር መፍጠር እንግዲ ችግር መቅረፍ ትውልድን ማገዝ ለስራ ፈጣሪዎች እና ተስፋ ሳይቆርጡ እንዲሰሩና የሆነ አዲስ ነገር ነግና ለቀጣይ እንዲሰሩ ነው ማበረታታቸው።